مغناطفيا مصحف قدساوي يهونو ترغومو ويم يمنفساوي عالم ترغومو مغناطفيا ويم مانتل هايل سماياوي هايل ويم سماياوي سلطان يميتلالفبت ويم يميشغاغربت ملكت ويم مثالين بمصحف قدوس يي ينبيات قبات كاندنياو ود ليلانياو سيال ويم باماريناو بانجليزينياو ني امبارتيشن مكافل منلو سيتلالف يتلالفبت منجد بتام بتام تقيت نو يمجمرياونا واننياو گن ايهي بچوچاچو يياازاچوت مگونا صفيا بتشانو اغزابيهر نبياتن گنا بمحصن يالو لزي اگلگلوت يلياچوال አንድ ነቢያትን እግዚአብሔር አምላክ ከሆነ ጊዜ በኋላ ለዚህ የነቢያት አገልግሎት ይጠራቸዋል ዘይኮል ጠራሉ ምንሃል መሃል ላይ ሊጠሩ ይችላሉ እንደገና ነቢያትን ወይም ነብይነትን ከነቢያት ይካፈላል በእግዚአብሔር ቃል ላይ የመጀመሪያው ሌላ አገልጋይ የሚያስነሱ በነቢያት መንፈስ የሚያስነሱ አገልጋዮችን መንፈስን በማካፈል ወይም መንፈስን በሌሎች ላይ እንዲሰራ በማድረግ ቢሮ የተጠራው የመጀመሪያው ብቻኛው የነቢያት አገልግሎት ብቻ ነው የመጋቢነት አገልግሎት ኦር ደግሞ ሌሎቹ ሚኒስትሪዎች ሌላ የሚያስነሱትን በመጽሐፍ አናይም እግዚአብሔር ለሐዋርያትና ለነቢያት ብቻ የሰጠው ኦፊስ ነው እና በተለይ ደግሞ የነብይነት አገልግሎት ዘይት በማፍሰስ የሚካፈል አይደለም እስከዛሬ ድረስ ከጉባኤው ውስጥ አንዳንዶችን ያስነሱ ዘይት ላያቸው ላይ ያፈሰሱ ከዛሬ ጀምሮ ነብይ ነው የተባሉ ሰዎች በጠቅላላ ቢብሊካል ማስረጃው ወይም መጽሐፍ ቅዱሳዊ ማስረጃው አልተገኘም ስለዚህ እግዚአብሔር እንደዚህ አይሰራም ነገር ግን ሰዎች ዘይት በላያቸው ላይ ሲፈስ እግዚአብሔር ቃል እንደሚናገር የእግዚአብሔርን መንፈስ እንደሚሞሉ ከእግዚአብሔር መንፈስ እንደሚካፈሉ የታመሙ እንደሚፈወሱ ብቻ ይነግረናል ነገር ግን አሁን ይሄ ያስኩት መጎናጸፊያ እግዚአብሔር አምላክ ከነቢያት መንፈስ እንድትካፈሉ ብቻኛው መንገድ ነው ዛሬ በኢየሱስ ስም ትካፈላላችሁ ኢየሱስ ይባረክ በመጽሐፍ ቅዱስ በጣም ብዙ ነቢያቶች አሉ ከነኛ መካከል በመካፈል ነብይ የሆነው ኤልሳ ነው ኤልሳ መጽሐፍ ቅዱስ አንደኛ ነገስት ምዕራፍ 17ን ስታነቡ በመጀመሪያ ኤልያስ መጎናጸፊያ ላይ ወይ ጣለበት ከዛ ጊዜ ጀምሮ ራሱን ለዚህ የነቢያት ቢሮ አዘጋጀ የእግዚአብሔር ቃል እንደሚናገር ከዛ በኋላ ግን ከብዙ ቆይታዎች በኋላ ኤልያስ እግዚአብሔር በቀጠረው ጊዜ ሊወስደው በተዘጋጀ ጊዜ ከጌልጌላ ተነስተው ወደ ቤቴል ወደ ያሪኮ ከዛም ደግሞ ወደ ዮርዳኖስ እንደደረሱ ዮርዳኖስ በደረሱ ጊዜ ግን ኤልያስ መጎናጸፊያውን እንዳወጣ ባህሩንም እንደመታ ዮርዳኖስም ለሁለት እንደተከፈለ ይናገራል ይሄ መጎናጸፊያ ኤልያስ አውጥቶ የተጠቀመበት ለቢግ ቻሌንጅ ወይም ለትልልቅ ተግዳሮቶች ነው ጌልጌላ ላይ ያላወጣውን ቤቴል ላይ ያላወጣውን ኢያሪኮ ላይ ያላወጣውን መጎናጸፊያ ዮርዳኖስ ላይ ሲደርስ አወጣው ምክንያቱም መጎናጸፊያ ትልልቅ ነገሮችን የመክፈል አቅም እንዳለው ማንኛውም በህይወታችሁ ላይ ያለ በትዳር በኑሮ በየትኛው መንገድ ላይ ያለ ትልልቅ ተግዳሮቶች ዛሬ እናገራለሁ በኢየሱስ ስም በዚህ መጎናጸፊያ እግዚአብሔር አምላክ ለሁለት ይከፍላቸዋል ኤንን ከከፈሉ በኋላ መጽሐፍ ቅዱስ እንደሚናገር ኤልያስ መሄጃው ደረሰ ኤልያስም ሄደ ከዛ በኋላ ግን ከኤልያስ የወደቀውን መጎናጸፊያ ኤልሳ አነሳይ ዛሬ ይሄንን መጎናጸፊያ ቤተክርስቲያን ጥላለች ከኛ ቤተክርስቲያን ውጪ ማለት አዎ ከተቀበዩ እግዚአብሔር ሰዎች ቤተክርስቲያን ውጪ ብዙዎች ቤተክርስቲያኖች መጎናጸፊያ ጥለዋል ምክንያቱም ሽግግሩን ኢምፓርቴሽኑን ለማስቀጠል አላው ያላደረጉ ቤተክርስቲያንን እሺ ያላሉ እግዚአብሔርን እሺ ያላሉ ቤተክርስቲያኖች አሉ። ምክንያቱም ኤልያስ ሲሄድ መጎናጸፊያ ተወ ኤልሳም ይላል ከኤልያስ የወደቀውን መጎናጸፊያ ምን አለ ይላል አነሳ የሚያነሱ ሰዎች ይህን ቅባት በኢየሱስ ስም ይካፈሉታል
ignore የሚያረጉ ሰዎች እንደነበሩ ይቀጥላሉ በናዝሬቱ ጌታ በኢየሱስ ስም ይሄንን መጎናጸፊያ ያነሳቸው እንደ ኤልሳ የሚቀጥለውን የኢምፓርቴሽን ስርዓት ፈጽማችሁ በነቢያት መንፈስ ለመነሳት የቆረጣችሁ በጌታ በኢየሱስ ስም እነግራችኋለሁ በቤታችሁ እጥረት የሚባል ነገር የለም በቤታችሁ ጉድለት የሚባል ነገር የለም